ሰላም ሰላም፣ እንኳን ወደ ኤርሚዝ የኢትዮጵያ ዩቲዩብ ቻናል በሰላም መጣችሁ። ዛሬ የምንመለከተው ፈስ ወይ ደግሞ የጋዝ መብዛትን እንዴት አድርገን ማስወገድ እንደምንችል አብረን እንመለከታለን። አብራችሁኝ ሁኑ። አዳዲስ ለሆናችሁ ኤርሚዝ የኢትዮጵያ ዩቲዩብ ቻናልን ሰብስክራይብ አድርጉ፣ እንዲሁም የደውሉን ምልክት በመጫን ቪዲዮዎች ፖስት ሲሆኑ ቀጥታ ወደ እናንተ ጋር እንዲመጣ ማድረግ ትችላላችሁ። እንኳን ደህና መጣችሁ። እንግዲህ ጋዝ በሆዳችን ውስጥ የሚፈጠረው ባላስፈላጊ ሁኔታ ኦክሲጅን፣ ካርቦን ዳይኦክሳይድ፣ ሃይድሮጅን፣ ናይትሮጅን እና ሚቴን ጋዝ አንድ ላይ በመዋሃዳቸው በመፍጫ አካላችን ውስጥ ወይ በዳይጀሽን ትራክ ውስጥ ይሄ ሲፈጠር የጋዝ ችግር ወይ ደግሞ ሆዳችን የመነፋት እንዲሁም ፈስ ቶሎ ቶሎ የመምጣት ችግር እንዲፈጠር ያደርጋል። ስለዚህ ይሄን እንዴት አድርገን ነው መቀነስ ወይ ደግሞ ማስወገድ የምንችለው? መጀመሪያ ይሄን እንዲከሰት የሚያደርጉት ነገሮች የሆድ ድርቀት፣ እንዲሁም ቶሎ ያለመፈጨት ችግር፣ ምግብ ቶሎ ቶሎ መብላት፣ ማጨስ፣ እንዲሁም ካርቦኔትድ የሆኑ እነዚህ ለስላሳ መጠጦች መጠጣት አብዝቶ፣ እነዚህ በቀላሉ ጋዝ በሆዳችን ውስጥ እንዲፈጠር ያደርጋል። እንዴት አድርገን ነው ጋዝን ሆዳችን ውስጥ ሲፈጠር ወዲያው ማስወገድ የምንችልበት መንገድ ልንገራችሁ። አንደኛው ሎሚ፣ አንድ ሎሚ እንጨምቅና የጨመቅነው ሎሚ ውስጥ ፌኖል ሲድ፣ የምታውቁ ፌኖል ሲድ በአማርኛ እንስላል ይባላል። የእንስላል ፍሬ ውስጡ እንዘፈዝፈዋል። ለአንድ ለሁለት ሰዓት ትተነው በደንብ ከተዘፈዘፈ በኋላ እሱን በማንኪያ ሁለት ማንኪያ መብላት። ይሄ ወዲያውኑ ሆዳችን ውስጥ ያለውን ጋዝ በቀላሉ እንዲወገድ ያደርግልናል። ሁለተኛ ጋዝ ሆዳችን ውስጥ ወይ ደግሞ ካለ እንዴት አድርገን ነው በቀላሉ ማስወገድ የምንችለው? ሁለተኛ መንገድ ሩብ ማንኪያ እርድ ከቁንጣጭ ጨው ጋር አብረን በማደባለቅ ለብ ያለ ግማሽ ብርጭቆ ውሃ ውስጥ እንጨምረውና በደንብ እናዋህደዋል። እሱን እንጠጣዋል። ይሄ ሆዳችን ውስጥ የተፈጠረን ጋዝ በቀላሉ እንዲወጣ ያደርግልናል። በሆዳችን ውስጥ ጋዝ እንዳይፈጠር የምንፈልግ ከሆነ ጠዋት ጠዋት አንድ ብርጭቆ ውሃ ውስጥ ግማሽ ሎሚ በመጭመቅ ጠዋት ጠዋት ከጠጣን በሆዳችን ውስጥ የጋዝ እንዳይፈጠር ከመጀመሪያውኑ እንዳይፈጠር ያደርገዋል። ይህ እንደጠቀማችሁ እጅግ በጣም ተስፋዬ ነው። በሌላ ቪዲዮ እስካገኛችሁ ድረስ ለጓደኞቻችሁ ሼር እና ላይክ በማድረግ እንድታስተላልፉ እጋብዛችኋለሁ። ሰላም ከእናንተ ጋር ይሁን። ሰላም ሁኑ።